የራያ አላማጣ መሬት ዘንድሮ ምርታማነት ርቆታል ሲሉ የአካባቢው ነዋሪዎች ይናገራሉ። አርሶ አደሩ የሰበሰበው ማሳ የወቃው ህል የከተተው ምርታ ለመኖሩ ደግሞ የለት ደራሽ ምግብ እርዳታ እንዲጠብቅ አስገድዶታል። በጥሙ ጋርዳታ ጣቢያ የምግብ እርዳታ ለመቀበል ከመሰሎቻቸው ጋር ተሰባስበው ያገኙዋቸውና በባቦ ኮርማ ቀበሌ የሚኖሩት ወይዘሮ የንጉስ አስማረ ያንበጣው መከሰት የጦርነቱን መቀስቀስ የመንግስትን እጅ እንድንመለከት አድርጎናል ይላሉ። አንበጣ ከተነሳ ከጀመረና አንስቶ ቀርቶ 67 80 የሚወቃውን እርሻ አንድም ከሽከሽ አለመገኘቱን አገር ያውቃል፣ ህዝብ ያውቃል። አንበጣው ተከትሎ ደግሞ ጦርነቱ፣ እኛ ደግሞ ሸሽተን የሰውነታችንን ልጆቻችንን እናስጠላለን ብለን የተዘጋን ሀብትን የተዘጋ ቤታችንን ይዘን ሸሽተን ከቤት ያለን ንብረት ብንመለስ አላገኘነውም፣ ተፈናቅለናል። ቀርቶ ለሰውና ሀብት ራሱ የሚበላው አጥቷል። መንግስት በህወሓት ላይ ወሰድኩት ባለው ህግን የማስከበር ወታደራዊ እርምጃ ስጋት ውስጥ የወደቁት ወይዘሮ የንጉስ የትዳር አጋራቸውን አስከትለው 6 ልጆቻቸውን ይዘው ጠጋታ ቦታ ወደሚባለው አካባቢ ሲሰደዱ የያዙት ንብረት የቋጠሩት ስንቅ አልነበረም። ጠጋታ ቦታ ተፈናቅለን ሄርነ ገንዘብ እንዳንነዳ የሰውም ዛሬ አንቃጽ ነው። እንኳን ገንዘብ አስከትለን ለሰውም ለመጠጋት የሰው ፊት እሳት ነው። ዝም ብለን ጨርቃችንን አንጠልጥለና ልጆቻችንን ጎተን ሀርነ ገንዘብ የሚሉት እንስሳ ማለት ነው። እንስሳታው እንስሳትን ቤት በሞላ ንብረትን እቃም ልበለው እህል መጀመሪያ የተወቃ ያቸው የለትራትም አልያዝንም ጨርሰን እና አሁን ደግሞ አንበጣ ይቀድም ደግሞ ጦርነቱ ሲመጣ በጣም ችግር አድርሶብናል። ደርሰው ሲመለሱ እንዴት ነው ያገኙት? ከብቶችን እና የወቁት ሀብቶቹን ሰው የሚፈታቸው ሲያጣ እየበጠሱ እኔ ጅቢም ሲብላቸው አሻማዶ ሲሄዱ ብንመጣ አላገኘናቸውም። ሁሉም ባዶን አገኘናቸው እና አሁን ደግሞ ያችኑ አንድ ጣሳ ማገኘነ ሁለት ጣሳ ማገኘነ ያችኑ እየቆረጠነ ነው እንጂ ያለነው መሬቱ በሙሉ የምትባል የለንም። የ11 ቤተሰብ አስተዳዳሪ ነኝ የሚሉት አርሶ አደር አብርሃም ወልዳምባይም ጦርነቱ ሊቀሰቀስ ሰሞን አካባቢውን ሲያስተዳድር የነበረው ህወሓት ወጣቱን ልዩ ኃይል ሆኖ እንዲያገለግል ስለወሰደው ከአንበጣ የተረፈውን ሰብል መሰብሰብ የሚችል ጉልበት አልነበረም ይላሉ። የቀሩት የእድሜ ባለጸጋ አዛውንቶች፣ አቅመ ደካሞች፣ በቤት ስራ የተጠመዱ እናቶችና ህጻናት መሆናቸውን በማስታወስ አንበጣ መጣብና አንበጣው ከቦነ ያለ ደግሞ እንደገና ወጣቱን መልምለው ወደ ልዩ ኃይል ብሎ ወደ ጦርነት ሲያስገቡት ተከበበ፣ ቦታችን ተከበበ። ተኩስ አንዳንድ ለው ተኩስ ጀመር፣ ግን ጥሎ ሸሸ። ህዝቡ ጥሎ ሲሸሽ ያን ያለው ያረባ የነበረው አዝመራ ዝንጎ ተወሮ ነው የቀረው፣ ወድቆ ነው የቀረ። ተራራ ለተራራ ሄደ። ወጣቱም ይዘውት ሄዱ። ወጣቱ ይዘውት ሸሹ። ያው የተመለሰ እየተመለሰ የተንጠባጠበ ያመለጠው መጣ እንጂ እንኞቹ ጦር ባይደርስ የአማራው ጦር ባይደርስ ጭራሽ የሰው ዝህርም አይገኝም ነበረ። እዚህ ነው መሽገው ብን እንዳለ ከህዝብና ከከተማ መሀል መሽገው ህዝቡን ያስጨርሱት ነው የነበረ። አሁን ግን ምናምን ስለሌለን መንግስት አሁን ኑቶሎ ትንሽ ትንሽ ንበት እንላችሁ ብሎ ህዝቡን ይዞት መጥቷል። 11 ቤተሰብ ነው ያለዎት? 11 ቤተሰብ። አዎ 11 ቤተሰብ እያስተዳደሩ አሁን በስንት ቤተሰብ ነው የሚሰጠዎት? የአሁኗ የዛሬ በሁለት አሁን እንግዲህ ሀሳባችን የመንግስት ሀሳብ ነው ከህዝብ ጋር። እርስዎ አሁን በምን እየተዳደሩ ነው? በምን ታደርለሁ? በእርሻ ነው የምንተዳደሩ። ሸው ቆርቷል። አዲስ የተቋቋመው የዋጃ ጥሙጋ ወረዳ ጊዜያዊ አስተዳደር ማህበራዊ ዘርፍ ኃላፊ ሙልጌታ አስማማው የችግሩን ውስብስብነትና በህዝቡ ላይ ያሳደረውን ስነ ልቦናዊ ጫና ይጠቅሳሉ። ብዙ ችግሮች ያጋጠመ ነው። ከአንበጣ ስንጀምር አንበጣ የአካባቢ በጣም አጥቅቷል። ስፔሻሊ እህሎ መጀመሪያ አካባቢ ወደ ፍሬ ሊያፈራ አካባቢ ዝናብ አቋርጦት ነበረ። ያን ያቋረጠው ትንሽ ይዞ የያዘው ለራሱ አንበጣ መቶ እንትን ብሎታል፣ በልቶታል። ይህም ደግሞ ይሄ ሳይበቃ ደግሞ በዚህ በጦርነቱ ምክንያት የተለያዩ ህብረተሰቦቻችን ወደ ተለያየ ቦታ ተፈናቅሏል። ሲፈናቀልም ያ የከመረው ጤፍና ማሽላ በእንስሳዎች ተበልቷል። እንዲሁም ደግሞ በጦርነቱ ተቃጥሏል፣ የተቃጠላለ ማለት ነው። ይሄ ሁሉ ተዳምሮ አሁን ህብረተሰባችን ያው ውድቀት ላይ ነው ያለው። በወረዳው 15 ቀበሌዎች መኖራቸውን ያመለክቱት ኃላፊው ከየቀበሌዎቹ የደሃዳ ተብለው ለተመረጡት ከፌዴራል መንግስት የተገኘውን የስንዴ እርዳታ በማከፋፈል ላይ መሆናቸውን ተናግረዋል። በሰዓቱም ብዙም ረጃ አልነበረ፣ ምክንያቱም ጦርነት ስለነበረ። አሁን ግን ፌዴራል አደጋ መከላከል ተወሰነ ለአንድ ቀበሌ 3000 እንረዳለን ብሎ በሰጠን ኮታ መሰረት ጀምረናል። አሁን እንደምታዩት ይሄ ነው። ግን ህብረተሰባችን በአንድ ቀበሌ እስከ 15000 ህዝብ ከዛ በላይ ነው ነዋሪ ያለው።
ይሁን እንጂ አሁን ለጊዜው አስቸኳይ ብሎ መንግስታችን 3 ሽኮታ ሰጥቶናል ያን 3 ሽኮታ የደሃ ደሃን ነው እየሰጠን ያለ ነው ማለት ነው ይሁን እንጂ 7 እና ከዚያ በላይ በተሰብ ላላቸው ተረጆች የሚሰፈረው ከ30 ኪሎ የማይበልጥ ስንዴ ለለት ቢራባ ቀናት እንደማያዘልቅ የጊዜ አስተዳደሩ ተወካይም ተረጆቹም ይገልጻሉ እርዳታችን ከፍ ይበልልን መንግስት ወደኛ ፊቱን ያዙርልን ዛሬ እንኳን ለሊ ምን ሰጠው ለከብት ምን በተነው ቁማጭ አገዳም የለነ ነው ሰው ደግሞ ያለ ከብት ያለ እንሰሳት ሰው መቆም አይችልም እንኳን ለቋሚ ለአመት ቀርቶ ለአንድ ቀን እራት አትሆንም ያሁን እርዳታ እና እርዳታችንን ሰፋ እንድልልን መንግስት ካገኘነ እናት አባት ነው መንግስት እና በጣም ችግር ነው የደረሰብን ነው በጣቢያ ደረጃ ወይም በቀበሌ ደረጃ ስናየው እስከ 15 ሺህ ህዝብ ነው ያለን መመዝገብ ይገባው ማለት ነው ግን ካለው የኮታ ማነስ አንጻር ግን 3000 ነው ቢያንስ 12000 አልተረዳም ማለት ነው አልተዳረሰም ስለዚህ ምናልባት የመንግስት ለወደፊት ያግዘናል የሚል ብለት አለ ሁሉም መረጃት አለበት አንድ መከለ ይሻላል ተብሎ የሚያዝ ነገር የለውም ሁሉም አንድ አይነት ነው አዘር ተመናችንና አብሮ ነው እርሻው አካባቢ አብሮ ነው የተለየ በጎን እርሻ የለን በጎን ተበልቶ በጎን የተረተን ነገር የለም ራሱ ማሽላ ወለዳ ያያለ እህል እየጀመረ ያያለ ጤፍ አጨዳ ሳይጀምር ማንበጣ ይገባብን ነው ወደ ህልነት ገና ይችን አጭደን ይችን ወቅተን ይችን አሽተን ደራሽወት ይያልነ ነው አንበጣ ለምን ማርጎ ይበላብን ነው ዛሬ የመጣን ነገርን አላሰብነው ተፈናቅላችሁ ከመሄዳችሁ በፊት እቤታችሁ ያስቀመጣችሁትን እህልስ ምን ወሰደው እኛ ምን አውቀን የወሰደብን ነው እኛ ምን አውቀነው ዝሮ ዝሮ ቤታችንና ባዶ ነው የተገኘው ገንዘቦቻችንንም ገመድና በረትና እንጨት እንጂ ለማን አላገኘነው በሰባዊ ድጋፍ ለመሳተፍ የሚፈልጉ አካላት ካሉ አካባቢው ፍጹም ሰላማዊ መሆኑን አቶ ሙልጌታ ተጠቁመዋል በጥሙ ጋርዳታ ጣቢያ የለት እርዳታ ለመቀበል ከተሰባሰቡት አብዛኞቹ እናቶች ሲሆኑ ጉልበታቸው የደከመ አዛውንቶችና ለስራ ያልደረሱ ህጻናትም ይገኙበታል ለአሜሪካ ድምጽ ሬዲዮ መስፍን አራጊ ነኝ ካላባጣ